ጤና ይስጥልኝ ኩራትና ኩራን ደስነበታችሁ የዛሬው ፕሮግራማችን ጀምሯል ፉሊ ፈንድ የሆነው የአንደርግራጁዌት ስኮላርሺፕ ፕሮግራም ይዘንላችሁ ቀርበናል የዌቲንግ ኒው ኢየር ሰርፕራይዝ ፎር ዩ የሚል የኪንግደም ኦፍ ኢንግላንድ ያወጣውን የሪች ኦክስፎርድ ስኮላርሺፕ 2025 ዋን ኦፍ ዘ ሴሌብሬቲ ኦፖርቹኒቲ ነው ስለዚህ ይሄንን ኢምፓክት ዘ ፊውቸር ካሪየራችሁ ኢምፓክት የሆነውና ፓዝዌይ በመባል የካሪየር ፓዝዌይ የሚባለው ሶ ያንን አፕላይ ማድረግ የምትፈልጉ በሙሉ ከዚህ እንደሚከተለው ይዘንላችሁ ቀርበናል የዩናይትድ ኪንግደም ኦፖርቹኒቲ በምንም አይነት ዲስክሪሚኔሽን አለው ኢዘር ሶሻሊ ኦር ፖለቲካሊ ኦር ሪሊጂየስ ኦር ኤኒቲንግ ምንም አይነት ዲስክሪሚኔሽን የለም ኢን ኬዝ ኦፍ ዲስ ዩናይትድ ኪንግደም ያሰጣችሁ ኦፖርቹኒቲ ለሁሉም ስለዚህ ስታዲ ኢን ዩኬ ፍሪሊ ማማር የምትፈልጉ በሙሉ ሎው ኢንካም ካንትሪ ያመጣችሁ ዝርዝር አለው እርታችን እንመለከተዋለን ሎው ኢንካም ካንትሪ መካከል ኢትዮጵያ ስላለችበት ማለት ነው ትምህርታችሁን መማር የምትፈልጉ በሙሉ ሪኳየርመንቱን አዳምጡት ከመጠየቅም ምንም ከማለት በፊት ሁሉንም እዚህ ላይ ስለምንገልጽ የምትጠየቁትን ዶክመንት ሪኳየርመንቱ ምንድነው አማላለው ወይ አላማላም ቢለው አይታችሁት እኛ ለእናንተ ለማመልከት ሁሉ ጊዜም ዝግጁ ነን ስለዚህ እንመልከተው ወርታቸው ረድለንና ሆስት ዩኒቨርሲቲ ሆስት ካንትሪ የዩናይትድ ኪንግደም ሆስት ዩኒቨርሲቲ ደግሞ ዩኒቨርሲቲ ኦፍ ኦክስፎርድ ነው ሌቭሉ undergraduate ነው ስኮላርሺፕ ዲዩሬሽኑ ደግሞ ከ3 እስከ 4 አመታት ዲፔንዲንግ ኦን ዘ ኮርስ ሌንግስ ነው ለምሳሌ ሜዲካል ይመረጣችሁና ሂማኒቲስ ፋክልቲ ይመረጣችሁ እኩል አይደለም ሌንግዛችሁ ስለዚህ ከ3 እስከ 4 አመት ነው የሚቆየው ማለት ነው ፊልድ ኦፍ ስተዲ እጅግ በጣም ብዙ ነው እዚህ ጋር ደግሞ ስክሪን ላይ እንደምትመለከቱት ከአርኪኦሎጂ ኬሚስትሪ ክላሲክ ኤርዝ ሳይንስ ሂስትሪ ሞደርን ላንጉዌጅ 53 ቴዎሎጂ እና ሪሊጂየስ ጨምሮ ማለት ነው ሶ የቴዎሎጂ የጠየቀኝ ሰው ነበረ መማር ሪኳየርመንቱን የምታሟላ ከሆነ የምታሟይ ከሆነ አምናት ሹዋል አንድ ቶም ሴት ይቀርታል ማመልከት ትችላላችሁ ማለት ነው ሶ ቤኔፊቱ ምንድን ነው ይሄንን ስኮላርሺፕ ስትማሩ የምታገኙት ቤኔፊት ምንድን ነው ሲባል ፍሪ ነው ዘ ኮርስ ዊል ቢ ፍሪ ከቨር ነው ሙሉ ለሙሉ ከቨር ይደረግላችኋል ሊቪንግ ኮስት አለው ግራንትድ ነው በጋራንቲ ነው እንትን የሚላችሁ የኤርክራፍት ፕሮቫይደር ያደርግላችኋል ፐር ኢየር ዋን አንድ ዌይ ወደ ኢንግላንድ ስትሄዱ ፐር አንድ አመት ውስጥ ግን በየአመቱ ነው ልትመጡ የምትችሉ ብሬካችሁ ሶ ኤሊጂብል ካንትሪስ ፎር ዘ ኦክስፎርድ ስኮላርሺፕ የሚለውን ስንመለከት እዚህ ጋራ ኢ ላይ ኢትዮጵያን እናገኛታለን ማለት ነው ኤርትራ ኢስቶኒያ ይኸው ኢትዮጵያ ቼድ ያደረኩት ኢትዮጵያ ነው ማለት ነው ሶ ከተዘረዘሩት ሀገራት መካከል ነች ስለዚህ ኤሊጂብል ክራይቴሪያውን እንመልከት የኤሊጂብል ክራይቴሪያውን ለ2025 ማመልከት የምትፈልጉ ሁሉም ተማሪዎች ቢሊንግስ ወደ አባፍ ሜንሽን ካንትሪ ካን አፕላይ ይላል ስለዚህ ኢትዮጵያ ሜንሽን ስለተደረገች ማመልከት ትችላላችሁ ማለት ነው ሁለተኛው እንትን ደግሞ ሆልድ የሃይስት አካዳሚክ አቢሊቲ ነው አሁን የምታመለክቱት ማለት ነው እንትን ነው አይደለ የመጀመሪያ ዲግሪ ሶ መጀመሪያ ዲግሪ አመልካች ከሆናችሁ የሃይ ስኩል ዲፕሎማችሁ መያዝ ይኖርባችኋል ፕላስ ደግሞ ውጤታችሁንም መያዝ ይኖርባችኋል ማለት ነው እምት ያሳያችሁኝ ያለችሁት ካረንትሊ ቴምፖራሪ ሳይሆን ኦሬዲ ትምህርት ሚኒስቴር አናውንስ አድርጎ ያወጣው ኦሪጂናል ነው መያዝ ያለባችሁ ስትጠየቁ አስገቡ ስትባሉ ማስገባት እንድትችሉ ማለት ነው ሶ ሌላም ደግሞ ፋይናንሻል አሲስታንት የምትፈልጉ ማለት ይሄ ኮሚዩኒቲ ሰርቪስ ላይ ፕራዮሪታይዝ ስለሚያደርግ ማለት ካንዲዴት ፋይናንሻል አሲስት የምትፈልጉ አክቹሊ ኢትስ ኦብቪየስ ማ ፋይናንሻል አሲስት የምንፈልግ አገር ውስጥ ስለሆነ ይሄ ምንም ጥያቄና መልስ የለውም ማለት ነው ሌላው አንደርግራጁዌት ፕሮግራም ላይ ብቻ መሳተፍ ነው ያለባችሁ ያ ማለት ኦሬዲ ትምህርታችሁ የመጀመሪያ ዲግሪያችሁ የጀመራችሁ ተማሪዎች ማመልከት አትችሉ ኦሬዲ ማለት ነው ያ ማለት የተመረቃችሁበትን የሃይ ስኩል ዲፕሎማችሁን ስለሚያዩ የሃይ ስኩል ዲፕሎማ ያያዛችሁበትን አመት ያያሉ ማለት ነው አንድ ኮሜንት አብቤ ነበር እንዴት ያቃሉ ወይ ስለ ሪሜዲያል አይ ቲንክ መሰለኝ ባልሳሳት በነገራችን ላይ አንደርስቲሜት አታድርጉ ኤቭሪቲንግ ኮንቨርት ተደርጎ ነው ተንሚሉት ለምሳሌ ለእናንተም ነግራችሁ በእንግሊዘኛ በአሚን በአማርኛ ቋንቋ ነው የዩቲዩብ አልጎሪዝም የማይሆን ነገር ይሄ ሐራስ የሚያደርግ ቋንቋ ወይ ደግሞ ስድብ ወይ የሆነ ነገር ባደርግ አልጎሪዝሙ ያወጣል ቪዲዮውን ያጠፋል አልጎሪዝሙ አማርኛ ስለቻለ ሳይሆን ትራንስክራይብ ይደረጋል ስለዚህ ያው አንዳንድ ጥያቄ ስጠይቁ የምትጠይቁትን እወቁና ሲሰጣችሁ መልስ አክሰፕት ለማድረግ ሞክሩ ያው
ኤኒሃው እግረ መንገድ ለመለስ ብዬ ነው። መማር የምትፈልጉ በሙሉ ለ2025 አፕሊኬሽን ፎርሙን እኛ እንሞላለን። እንደተለመደው ሪኳየርመንቱን የምታሟሉ ዶክመንት ያላችሁ ኦልሬዲ እጃችሁ ላይ ነው ልንተለል ለምችለው። ከዛ በመቀጠል ደግሞ የእንትን አስከፍሉን አስከፍላችሁ ያላችሁን ያላችሁት አልከለከልንም። መክፈል የምትፈልጉ በኤሮ እንቀበላለን፣ መክፈል ትችላላችሁ። ነገር ግን በሌላ በኩል ደግሞ የከረንሲ ችግር አለ። አዎ ሀገራችን የከረንሲ ችግር አለባት። ያንን ታሳቢ በማድረግ ደግሞ ኢንቫይት አድርጉና ዩቲዩቡን አሳድጉት። እንዴን ያ በዛ ይካካስላችሁ ብለናል። የምትስማሙ ወደ ቴሌግራምን ዋትሳፕ አካውንታችን በመምጣት አፕላይ እናደርግላችኋለን ማለት ነው። ስለዚህ ሪኳየርመንቱን የምታሟሉና የምታሟሉ ብቻ የኦክስፎርድ አንደርግራጁዌት ፕሮግራምን ኦክቶበር 15 ነው ዴድላይኑ። ኦክቶበር 15 ከማለፉ በፊት እኛ ለእናንተ ለማመልከት ዝግጁ ነን። መልካም እድል።